Mohamed Bin Zayed University Scholarship be Artificial Intelligence liqebel mohunun gilts adirqal malatno yih yemigenyo demo Dubai no Master's na PhD programochin le 2023 2024 tamariochin እንደሚቀበልና በነጻ እንደሚያስተምርም ገልጿል ማለት ነው። Bachelor or Master's degree in Computer Science, Computer Engineering, Electrical Engineering, Mathematics, Physics እና other related engineering major without ሌላ prior work experience ካላችሁ ማመልከት ትችላላችሁ። ለሰላም ክብራትና ክብራን ዝግጅታችንን ጀምረናል። የሁሉም አካዳሚክ ስቱደንት አመልካቾች በሙሉ በዚህ ዩኒቨርሲቲ ስታመለክቱ ሙሉ የሆነ ስኮላርሺፕ እንደሚሰጣችሁ ተገልጿል። የመንዝሊ አላዋንስ፣ ሄልዝ ኢንሹራንስ፣ አኩሚዴሽንና ሌሎች ወጪዎች ጋር ተያይዞ ያለውን ምንም ስጋት አይግባችሁ፣ እኔ ሁሉንም ከበር አድርጋለሁ ያለ ዩኒቨርሲቲው ተማሪዎችን ለማብቃትና ተመራጭ ሆነ ዜጋ ለማድረግ በዩናይትድ አረብ ኤምሬትስ በመትገኙ አቡ ዳቢ ከተማ ላይ እንደሚሰጥን ግልጽ አድርጓል ማለት ነው። ሁሉም ናሽናል ስቱደንት የሚቀበለው የዩኒቨርሲቲ የሞሐመድ ቢን ዛይድ ዩኒቨርሲቲ ኦፍ አርቲፊሻል ኢንተለጀንስ ስትማሩ 100% ቲዩሽን ፊ ሃየር ኮምፕሬት ሃይሊ የሆነ የኪስ ገንዘብ እንዲሁም ደግሞ አኮሞዴሽን ሄልዝ ኢንሹራንስ ጨምሮ ሌሎች የዩኤኢ ቪዛ ጨምሮ እኔ ወጫችሁ እሸፈናለሁ ያለ ሲሆን እናንተ የሚጠበቅባችሁ ባችለር ዲግሪያችሁን ወይ ማስተርስ ዲግሪያችሁን ኦሬዲ ያጠናቀቃችሁና በተጠቀሱት ከላይ በተጠቀስኳቸው በኮምፒውተር ሳይንስ፣ በኤሌክትሪካል ኢንጂነሪንግ፣ ኮምፒውተር ኢንጂነሪንግ፣ ማቴማቲክስ፣ ሚስ ፊዚክስ ኦር ደግሞ አዘር ሪሌትድ ሳይንስና Engineering major fields ላይ ያጠናቀቃችሁ መሆን ይጠበቅባችኋል። ይህም ከዩናይትድ አረብ ኤምሬት ሚኒስትሪ ኦፍ ኤጁኬሽን ጋር ማች ማድረግ አለበት የወሰዳችሁት ኮርስ ይላል። ሚኒመም ኪሙሌቲቭ GPA ከ3ቱ ከ4ቱ አሚን 3.2 ይላል። ይህ ለማስተርስ ያላችሁና ለፒኤችዲ አመልካቾች ሲሆን ባችለር ኖራችሁ ደግሞ ለማስተርስ አመልካቾች ባችለር ዲግሪያችሁን ስትመረቁ 3.5 እና ከዛ በላይ ማምጣት ይጠበቅባችኋል። በተጨማሪ ደግሞ እንግሊዘኛ ቋንቋ ተናጋሪ አገራት ያልመጣችሁ የእንግሊዘኛ ቋንቋ ብቃት ማረጋገጫ ሰርቲፊኬት እንፈልጋለን ይላል። TOEFL ከሆነ 90 እና ከዛ በላይ ስኮር ያረጋችሁ፣ IELTS ከሆነ ደግሞ 6.5 እና ከዛ በላይ ያመጣችሁ መሆን ይጠበቅባችኋል የሚል አውጥቷል ማለት ነው። ይህ እንትን ከዩናይትድ ኪንግደም ዩናይትድ ስቴትስ፣ አውስትራሊያ፣ ኒውዚላንድ የምታመለክቱትን አይመለከትም። ሌሎቹ እንግሊዘኛ አፈፈት ያልሆኑ ተናጋሪዎችን ነው የሚመለከተው የሚል አውጥቷል ማለት ነው። ሌላው ደግሞ ለምን እንደምትማሩ የአርቲፊሻል ኢንተለጀንሱን በሞሐመድ ቢን ዛይድ ዩኒቨርሲቲ ስትማሩ ለምን እንደምትማሩት ምንድነው የሚጠቅማችሁ የሚለውን በሞቲቬሽናል ሌተር አካታችሁ መጥቀስ እንዳለባችሁም ገልጿል ማለት ነው። ወደ አፕሊኬሽን ኢንስትራክሽኑ ስናልፍ አፕሊኬሽን ኢንስትራክሽኖቹ ማስተርስ ኦር ደግሞ ፒኤችዲ ፕሮግራም ላይ እንደምታመለክቱ የተጠቀሰ ሲሆን በአፕሊኬሽን ቡቱ ላይ እናንተ ሰሚት የምታደርጉት ወይ ማስተርሱን ወይ ፒኤችዲ የሚለውን ክሊክ ታደርጋላችሁ ማለት ነው። ከዛም የሚመጣላችሁን ፊልድ የሚሞላት ያለባችሁን ትሞላላችሁ። ስቴት ኦፍ ፐርፐዝም ታዘጋጃላችሁ። ስቴት ኦፍ ፐርፐዝ ስታዘጋጁ 800 ወርድ የሚደርሱ ኢሴ ነው የምትጽፉት ማለት ነው። ሞቲቬሽን ኦፍ አፕላይንግ ዘ ዩኒቨርሲቲ፣ ያው ፐርሰናል አካዳሚክ ባክግራውንድ ሪከርድ ይኖራችሁ ይገባል። ሌላው ደግሞ አቺቭመንቱ አዋርዱ ወይ ደግሞ ይሄን ዲስቲኒሽኑ ምንድን የሚሰጣችሁ ጥቅም የጎላችሁ ከዛ በኋላ ፕሮፌሽናሊ የምታበረክቱት አስተዋጽኦ ምንድን ነው የሚለውንም ያጠቃልለ መሆን አለበት። ኢሴ ስትጽፉ ማለት ነው። ፐርፐዝ ኦፍ ስቴቱን ስታጠቃልሉ ማለት ነው። ሌላው ደግሞ ሪሰርች ስቴትመንት ይጠበቅባቸዋል። ይህ ፒኤችዲ አመልካቾችን የሚመለከት ሲሆን ከታይትሉ ጀምሮ ፕሮብሌም ዴፊኒሽን፣ ሊትሬቸር ሪቪው እንዳለ ሙሉ ፕሮፖዛል ፕሮጀክት ፕሮፖዛል የሚይዘውን በሙሉ አጠቃላችሁ መጻፍ እንዳለባችሁ ተጠቅሷል ማለት ነው። አመልካቾች ይህንን ስታደርጉ ከአፕሪል 30 2023 በፊት ለሞሐመድ ቢን ዛይድ ዩኒቨርሲቲ ማመልከት እንዳለባችሁ ጭምር ጥቆማውን ሰጥቷል ማለት ነው። ይህን አጠቃላችሁ ታመለክቱ ዘንድኛ እየጠቆምን የዛሬውን በዚሁ አበቃን።
ላይክ ሼር እና ሰብስክራይብ ሳደረጋችሁን ልባይ ምስጋናችን በእያላችሁበት ይድረስ አመልካቾች መልካም ዕድል